بامر جابت مولالا موست امياس فلقين مردات يهولوم نگر قول فناو منوري اچن رقمو قداميون سفرايزال باقين باتو زرف سكيت اما متاتن كسالفة قزوف تاقوام اهون رقمو هيرسايد منوري امندرن بسلسام مستشيسوس متوستنامس كاريلاي ايجن بانو مچوتن تاسابي ادرگو تغنبو كاموان ناگندا اسكغبهم آكالي ميموان زمناوي غنباتا تكنولوجي بمتكم تراتاچون تطبقو بفطرت يميغنبو ابارتمنتنا سوقوج كاستوديو زمرو بال 1 بال 2 بال 3 منيتا يبيت اماراچوچ لشياج قربوال يكتمو مارك گسامي ملكتوبت لاطينا تسمامي ياجير يمنسبت ومنوريا كارات بلاي اسانسور ك20 بلاي بلوك يالو درنتو تطبقا غزوف مندري گبوتالنا فطنو يغزو دي ام سيريل ستيت مالت لليجليج يميتالف تريد دي ام سيريل ستيت دستاو ازي جمرال هلو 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 عبيت او او متو ارى متو درشالو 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 የማንን መስከረም ስታመላል ሳመሽ የረባን ቅልፍ እንኳን አልተኛምኩ ይከጠሩኝ ሰዎች አሉ ማይ እሄ ታዲያ ከንቅልፍ ጋር እየታገሉ ስራ እንደው ቢቀርብህስ ይኸውልሽ የሳምንት ገበያ ነው የምሸፍንባቸው በዛ ላይ ደግሞ ማይ አንቺ በየሰው ቤት ከምትሰሪ አንቺን እኮ ለመንከባከብ ነው ማይ አየው ጥላማ እኮ ነው ገና ወገግ እንኳን አላለም ግድ የለሽ ትንሽ ወገግ ይበልልህ ስመለስ በደንብ ተኛለሁ ማይ አከንዶ ገና አልነጋም እኮ ይሁን ይመሻለ ይመሻለ መቻል ነው አመል ይሄ ለዋና ሳምራ ውስጥ አቀፈ የሆነች መኪና ወይዘሮ ወደሬ አቻ የሆነችውን መኪና እና ትዝለፊ ቢንጅ በልሽ ለማንኛውም ረጋ ብላ አስከርክር ሄሎ በየትኛው መግቢያ ነው ያላችሁ? የነገራችሁኝ ምልክትን አላገኘሁትም። ሌላ ምልክት ካለ ነገሩኝስ? እሺ እሺ
تزيدا تزيدا ناتش ودي ودادي سابا ميمتا ساون دو اغنية شدونة باكاتشو لجين فلقو لنجي لجين فلقو لنجي يالش ولن ما دارات رالج عانشي برشين تركم مرغش زكتش زي هادي سابا قوش بلاشال كويكن انديت كازي كلو كزي بوهالاني ناس تاوسوين من ما تشنو تزيطا استمارشين دينا بركو تنقو لش اندي كراسو الفاتر فالا اگر تباك عالتش يالكم مدسا كورلاتن تماريين مچاس بيون عدد لما ينين قلتش عينين چفنياتا تالون دي اي هيدل يا كابابي مسولك كندان تسلم ياسبنا اندزي هونين دي تيرا لو بيزي كوچ عالكوت فاني ين كما سافروچ اليلا منم نگر علانة اندي اينت ملس كان جال تبك كراسو الفاتر فالا اگر تباك عالتش كالكوات لج اندي اينت ملس هال تبك ما نس من السبيل بيان سلنا تشتس بي لازيش لاند فريز عن نزيج سيل إهن ملس كان شال تبك يا جين لاغر تبك عالج يتوالش لجاس سبيت عاستاوشات ودس صالة من ملس مكري خلونا من اقرأ السبب بتال إهن نمفلقو Hello. Hello. De? Mande shanchi. Erso manut. Ani yo chala chobalalo. Natin yo qatal natin menonut. Ndia, tades. Yenatish astamari. Anchi manne betbayu. Ani tdu balalo. Atin yo qatal. Ndia asamre no. Yo lishi atish man mesalish sma. Takwalish. Attack you. Ersus? Ma, any magazine, Lingarish? Fanny Yen of the Ball. Fanny Yafanny Yen Latal. Escow Lemon, what I mean, Albert. Not his stomach, I get it. Ye do Rasta Marishi Gashala Choda Wulona Perry. What I mean, Matalo? A matal أو مطال إيشي إيشي نكون جو إيشي أما يانشي ما مزي مجي ميدا شم مايدن كهونا ملي درجنا يني كون جو لج ما نوزيات دنيا ميالك زي موني ميدا نشل هالوشي عند الزاستوري سبب بس ريدا ساركين بس تاچو نمدي دونا مارك ما يي بس نو قد أرايتي كواستش متاستوا بكي بگر بوسی جاست او کشالی نیلیش. مایی این یک فلیال لولش تو نیا نگاره چون تره لنجارش. دستی لنجالی نیکنچو. یا تره تو از یمی نیلش آشی باره. بر رو گیزی مینیلش یمی بار از این جگنا. تک ایتالیا نگوس نبر یا نگوس خلی رسولی شاش حسر نبر یا گروسو نگوسن بات آمی و دو نبر آگروسو نگوسن کامود دوی تنها میگی منی نگ نبر یا میل واتشو نام کلیت اتندگان به مرکوت تیزوی تک امتا یادجیت آلا کناتوی تر رسو دب دبی سکس قبلو اندال کسی سمت میگی تلیجوی تلا کلیت دب دبی کانه به بابو حالا بعد آماده نولیجوک اندی لگه کازه زبو حالا شاشاتشو لیجو ستاو اینن شاش ستاسب بکرنا چناچان سایخون یکرتانا فکرن اسب کمنا دراچان ما شلف میچالو بکمنا بدراچان سایخون فکرن بمست اتوست اندهون کاسب بلو شاشون یا فکرن یا مرد مستوشا یهون بلو ستو تیده لیجون بعد از تایگالک از همدان نتوبید هیده ای بالند اینی کن چیگی لیچ آنچی ستار که گوه ستارک تناگاری راسو مونت چلش اتو که بیلنگش
يمن كانسر اهونما بشتا بسونتك شو استسرعتوال كزي بوالا ما قطعطر عالشالنم مالي ياو بزي كان باللش يقرش تنش غزي نا بلونيال مدهاني على من دامطاو مدهاني على موسد اشكرو اتتشنقي اسمونتنا لكن اني ني تنق يزي تشاند لجي غداي بتشان هوني تادرقاتال ما ني اسدقلينيال እናትሽ ትዳደች እንኳን ላንቺ አንድ ልጅ አይደለም ለስንት ትርፍ የለም እንዴ ከሷ እንኳን እዚሁ እንደራኳት በቀር ነው የሚሻለው ከዚህ ሁሉ ጊዜ በኋላ በእኔ ላይ ያለትን ተስፋ በሙሉ ቅርጥፍ አርግ ይበልጭ ልጅሽ እንደገና ታማሚ ሆኝ እንዴት እንደዚህ ይሄዳል ከጭንቀት ውጭስ ምን ጨመረላታል بس سنات شكو بانچ تسفات قرطو دموم القرطاچم اهون درس يت اندالش ادراش ششن قوت افرال دگالچ انتي وكان تشني مسلچ كاولو گام متگبابال جيش ادلم لجي کو بشت ادلم لجي يگ مدهان يالم سطوتا ሶማሊ ናመን አማራጫለ አባቻላቸው ወይ የኢትዮጵያ የመጀመሪያው ሐኪም ማን ነው እንዴ መድሃን ያለም ነው የዚህ ሀገር አሁንስ ቢሆን ሐኪም መድሃን ያለም አይደለም የሰውስ የሰው ነው የምትይኝ እሱ ደግሞ ማን መሰለሽ ዶክተር ወርቀነህ እሸቴ ይባላል ውጭ ሀገር ነው የተስተማረው ወይቷል ፊቴ ነበሩ አያት ቀድሚያቶቻችን በህክምና ውቀትም ይመጠቁ ነበሩ እሺ በያተነ ሸኝኛው ለሄድ እንግዲህ ትዝታ እ መስኖ ገጠራ የተገብስተሽ ምታስተባብቂ እሺ እስ ጀስተውቅሻል በቅርቡን ለቲም ብቻ ሰርፕራይዝ ነገን ይዳለን ነጥሽና አው አባቻላቸው እንመጣለን ብሎ ስለነገሩት ነገን ይዳለን አቲጋል ይሄና ካስበይ እሺ ካስበይ እንዳትወድቂ እዴ ወለ ዲየርሽ ነው አ ገጠራይት ጋር ለሄን አይደል? ታዲያ ለኔር ነው። ሰውያችሁ መጣ። እሺ ሂጂ ሂጂ ቻው ባጭ። ባቢ ባቢ ነገር ጋር ለሄን ነው ቻው። የለፋርዬ ተዝታ ናገኘው ብዬ ስለግራት አቤት የሰደሰተች ደስታ። ዲጆሮ ላይ በስልኩ ላይ ልብላ ላቀጭለች። አገኘዋት ብቻ ስላልካት? በህይወት ምንርሽን ብቻ ስለሰማች። ግን ምን አቀለው ትንሽ ቆይታ ደሞ ለጃ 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 በጣም አልቀስ ምርጭ ይወላ ደንጀት አይደል ወይኔ እናቴ በጣም ተጉርታብኛለች ማለት ነው ቆይ ግን ስላለሁበት ሁኔታ ነግራታል እንዴ እንዴ ምን ብዬ ነግራታለሁ አሁን መጀመሪያ ተገናኝታችሁ ከዛ በኋላ ናፍቆታችሁን ከተወጣችሁ በኋላ አይደርስም በዚህ ሰዓት የኔዛ መሄድ ግን ሰጥቶ መንሳት አይሆንብንም አረት የተስፋ ትቁረጭ በትንሽ በትልቁ ምን ማለትሽ ማን ነው ነገን የሚያቀ ነገ ምን እንደሚፈጠር ከፈጣሪ በስተቀር ማን ያቀል ማንኛችን ቀዳሚሞች ማንኛችን ተከታይ እንደሆነ ማን ነው የሚያቀው ነገን የሚያቀ እሱ ባለቤቱ ብቻ ነው እንዴ ነው ሁሉንም ተሰናበትሽ ሁሉንም ተሰናብቻለሁ ግን የቤት ስራዬን አልጨረስኩም መምህሩ አይቆጣም የኔ ቆንጆ እዛ ትጨርሻለሽ አያቴ ጋውሰጅ ምላይ ስጨቀጭቅኛል ነበር ግላት ምንድነው ይጀላት መሄደው እንችራዝሽ ይውልሽ የመድሃኒዓለም ስጦታ እኮ ነሽ ግን የሆነ ነገር ይጀላት ቢሄድ ጥሩ ነበር አንቺ እንዴት አለ ጥሩ ልጅ ነሽ ባክሽ እንደው እግዚአብሔር ባርክሽ እግዚአብሔር ያሳድግሽ ነይ ስቲኒ ቆንጆልሽ ነይ በሉ እንግዲህ በጊዜ ነው የምንሄደው እሺ ሄድና በጊዜ አረፍ ልበል እሺ እሺ በሉሽ እሺ ደናደርስ
እማዬ ለአያቴ ግን ምንድን ነው ይዤላት መሄደው? አንቺ ከሄድሽ ራሱ በቂ ነው አሉሽ አይደል መምህር ቻላቸው? ግን ለአያቴ የሆነ ነገር ይዤ ብሄድ ጥሩ ነበር። እንግዲህ ተናገርኩኝ። እንቢ ካልሽ ደግሞ ከመንገድ ላይ የሆነ ነገር ገዝተን ይዘን እንሄዳለን። እሺ? መልሰሪና ትንቀሽቀሽ ይሻለ ተወድቂያለሽ በኋላ እሻም ጭት ሰብሪዋለሽ። እኔ ቀስ አድርጌ ይዟል ታምጪ ነው በጂ ይዟል። ቆይ ተሰብሪያለሽ አምጪ። አንቺ ልጅ ዛሬ ተንቀሽቀሽሻል በጣም። እንዴ ጠብቂኝ እንጂ። ቆይ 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 ነው ልክፈትልሽ። ጠብቂኝ ብዬሻለሁ አንቺ ልጅ አትንቀሽቀሽ ዛሬ። ምን ሆነሽ ነው? ጠብቂኝ ያልኩሽ እኮ ነው። አጠብቂኝም እቺ ልጅ ምን ሆና ነው ዛሬ? ስራይን አልጨረስኩም መምህሩ አይቆጣም? ያቻልኩትን ነገር በሙሉ ያደረኩ ነው እኮ አልኩሽ። አዩ ልጃችን አስፈላጊው ነው ሆነ ህክምና በሙሉ ያገኛል። አሁን ከእንግዳ ጋር ነኝ መልሼ ደውላለሁ። ጥሩሽ እንዴት ነሽ ትዝታ? እየበረታሽ ነው? ደህና ነኝ። አዎ እየበረታው ነው። የልጄ ጉዳይ ከምን ደረሰ? አባላቶቻችን አስፈላጊው ነው ክትትል ያደረጉ ነው። በቅርቡ አንድ ጥሩ ነገር ላይ እንደርሳለን ብዬ ገምታለሁ። መቼ ነው በቅርቡ? ይሄው ክትትል እንኳን ከጀመራችሁ ስንት ጊዜ ሆናችሁ? በዚህ ጊዜ ነው ብዬ አጉል ተስፋ ልሰጥሽ አልፈልግም። አንቺም እንደዚህ መመላለስ አይጠበቅብሽም። የደረስንበትን ነገር ደውዬ አሳውቅሻለሁ። ጥሩ እሺ። ግን እንደው ከቻላችሁ ጉዳዩን ብታፋጥኑልኝ በጣም ደስ ይለኛል። ይቅርታ ትዝታ፣ ስለ አንቺ አንዳንድ ነገር ሳጣራ የካንሰር ህመምተኛ እንደሆንሽ አውቄ ነበር። አሁን ለምን ቶሎ ቶሎ እዚህ እንደመመላለስብህ በደንብ ተረድተኸኛል ማለት ነው። ተረድቼሻለሁ። ከህመምሽ በላይ ልጅሽን ለማን አደራ ሰጥተሽ እንደምትሄጂ ስትጨነቂ ነበረ። ልጅ አይደለች እንዴት አልጨነቅ? የእሷን አመል ችሎ ሁሉንም ነገር አስተካክሎ እንደ ራሱ ተንከባክቦ የሚያሳድግልኝ ሁነኛ ሰው ስፈልግ ነበር። ታዲያ ልጅሽን አምነሽ አድራ ሰተሽው ምትሄጂው ሰው አገኘሽ? ታዲያ ለእናቴ ለፋንዬ
ለመስጠት አስቤ ነበር። አንተ ግን እንደዚህ አይነት ጥያቄ እንድትጠይቀኝ? አይ ቢያም ዝም ብሎ ለማውቀ ያህል ነው። ምን ማለት ነው? ብቻ ነው ጠርጥረኸኝ እንዳይሆን። ምን ያሰብክ ነው? እኔ እኮ ሰው ነኝ። ድመት መሰልኩ እንዴ ወለድኩት ልጅ መልሽ የምበላው? እኔ እንኳን እንደዛ አስቤ አይደለም። ድንገት ካንቺ ምጋራው አንድ ጥንካሬ ካገኘው ብዬ ነው። ማለት አንድ እንዳይሞት እንዳይሽሩ ነው የታመመ ልጅ አለኝ። በቃ ለሱ አንዳንድ ነገሮች ስለጨነቀኝ ብቻ ነው። አኔ ህመምሽን ልቆሰቁስ ፈልጌ አይደለም። ሌላ ነገር እንዲሰማሽ አስቤ አይደለም። በጣም ይቅርታ። የልጅሽን ጉዳይ አድርጌሽዋለሁ። ማንኛውንም ነገር ሁሉ ለማድረግ ዝግጁ ነኝ። ቀድሜ ሄጃለሁ ቻ እኔ ምላ ቆይ አንቺ በሽታሽ ሲያሽመደምድሽ እሷም ካንቺ ጋር አንተሽ መደመድ ነው እንዲፈልክሽ ይሄው እቺ አንድ ፍሬ ልጅ ምን በወጣት ብሎ ከልተው አደረጋት ቆይ አንቺ ከዚህ በኋላ ስኖርሽ ምን ትሰራለሽ ለምን ራስሽን አታጠፊ እንደኔ ብትሞች ይሻልሻል ታይ ትዝታ እንዴ በስመ አብ ወልደ መንፈስ ቅዱስ በስመ አብ ወልደ መንፈስ ምን ነው ታይ ምን ማድረግ ይችላል እንዴ ደረጋል አልቻልኩም በቃ ልጄ ባይኔ ላይ እየመጣችብኝ አልቻልኩም። እስቲ መርማሪዎቹ ተጠናክረው እየሰሩ ነው። የሱን ጉዳይ እንኳን መስማት አለብሽ። ምን ማለት ነው እንዴ? ሌላውን ለፈጣሪ መስጠት ነው። ፈጣሪ እሱማ አንድ ልጄ ነጠቀኝ አይደል እንዴ? ያለችኝን አንድ ልጄ ነው ሰደብኝ እኮ።
ምን ማለት ነው? እሱ ሰጠ እሱ ነሳ ይባላል አይደለም እንዴ? እንዴ ሁላችንም ማን ነው ቀሪ? ሁላችንም ወደዚህ ሄጅ አይደለንም እንዴ? እንዴስ ብሎ አነጣጣቀለ? እንዴ ብሎ አነጣጣቀለ እንዴ? ታይ ታይ ዝዝታ ታይ ታይ ተፈጣሪ ጋር ትጣይ ዴ ላንቺ ጥሩ አይደለም። አየሽው አይደለ? ይኸውልሽ አንቺ ለልጅሽ እንዴ እንደተጨነቅሽ እናትሽም ላንቺ እንደዚህ ነው የምትጨነቀው። ሊገባሽ የሚያስፈልገው ይሄ ነው። በአንድ ጊዜ ሁለት ጥፋት። ስለሷ ከዚህ በኋላ እንዳታነሳብኝ። በዚህ አይነት እንጃልሽ እንዴ? የልጅሽንም የመጨረሻ መፍትሄ መስማትሽን እንጃ ያጠራጥረኛል። ምን ላድርግ? እኔም ጨነቀኝ እኮ ልጄን አፈቀችኝ እኮ ምን ላድርግ? የልጄ ጉዳይ አሁን ምንም አይነት ፍንጭ የለም። ይኸውልሽ ትዝታ፣ አስፈላጊውን የሆነውን ነገር በሙሉ እያደረግን ነው። እስከ መቼ? ጭራሽ አድራሻውን አሻራውን አጥፍቶ እስኪጠፋ ድረስ ነው? የሰጠሽኝ መረጃ እኮ ለአዳ ታክሲ መሆኑን እንጂ ሌላ ምንም አይነት ፍንጭ የለም። ስለ ገጩ ደግሞ ምንም ያገኘነው ኢንፎርሜሽን የለም እስካሁን። የጊዜ ጉዳይ ይሆናል እንጂ ማንም ከህግ ሸሽቶ አምልጦ መኖር አይችልም። እኛ ደግሞ ስራችንን እየሰራን ነው። ልጄን እኮ ሳልሰናበታት ሳላቅፋት ሳልስማት በፈገግታ እንኳን ሳትሸኝ እኮ ነው ጥላኝ ሄደችው። ስርዓት ማስከበር ስራዬ ነው። ማንም ከህግ አምልጦ ሸሽቶ እንደ ልቡ መንቀሳቀስ አይችልም። ማንም። ይሄ ደግሞ ቃሌ ነው። ተረጋጊ ተረጋጊ ትዝታ፣ አይዞሽ። ወንጀለኛውን ከገባበት ገብተን ይዘን መልካም ዜና እናሰማሻለን። እንደዚህ መሆን የለብሽም። ተረጋጊ፣ አይዞሽ። ምንድን ነው ህግ ህግ ብለሽ ራስሽን የምታሞኙ? ቆይ የትኛው ህግ እንዲደርስልሽ ፈልገሽ ነው? ደግሞ ስትጀመር አንቺ የቀረሽ ትንሽ ጊዜ አይደል እንዴ? ለየትኛው ጊዜሽ ብለሽ ነው? ህግ ህግ የሚለውን ነገር ሽንታዩና ወጣ ብለሽ የልጅሽን ገዳይ ፈልገሽ አግኝተሽ በጊዜ ራስሽ ፍርዱን ብትሰጪ ይሻልሻል። ምን ትሰራለሽ እዚህ ቁጭ ብለሽ? ወጣ ብለሽ ፈልግ ፈልግ አታረጊም እንዴ? ተነሽ ሂጂ፣ ተነሽ ሂጂና ፈልጊው። እዚህ ብለህ ሜዳ ላይ እንደው ዝም ብለሽ መገኘቱ ምንድን ነው የምታገኘው? ጉዳት እንጂ ምን ትርፍ አለው? የጉዳት ጥግ ላይ ደርሼ ከዚህ በላይ የምን ጉዳት ነው? ፀሐዩስ ዝናቡስ ምን እንዳያደርገኝ ሰውነቴ እንዳያጠቁራ? ከጠቆርኩ ጥላሸት ከለበስኩ ከሞትኩ እኮ ቆይቻል። ኧረ ተይ ተይ ትዝታ፣ ተስፋ ትቁረጪ። እንዴ ነገም ሌላ ቀን እኮ ነው የምንኖረው። ሁላችንም በተስፋ ነው። ነገ ልጄን ይመልስልኛል። ዛሬ ላይ እንደዚህ መሆን እኮ አንድ ጊዜ እንኳን አቀፌ ሳልሰናበታት የተለየችኝን ልጄ የነጠቀኝን ሰው ዋጋው ለመስጠት ነው። ይኸው ልጅ ትዝታ፣ ህይወት ምን እንደምትሰጠን አናውቅም። የምናውቀው ነገር ቢኖር እሷ ያመጣብችን ብን ነገር ችግራችንን ለመፍታት የምናመጣው መፍትሄ ብቻ ነው። ስለዚህ ህይወትን መራርም ጣፋጭም የምናደርጋት እኛው ነን። ስለዚህ ተስፋ መቁረጥ የለብሽም። አይዞሽ፣ ሁሉም ያልፋል፣ ይሄም ያልፋል።
እምነትሽን ሁሉ በፈጣሪሽ ላይ አርጊ። የሰጠሽኝ መረጃኮ ላዳ ታክሲ መሆኑን እንጂ ሌላ ምንም አይነት ፍንጭ የለም። እስር ቤት መበስበስ አማራህ ምን አለችን ቀን ትንሽ ብትታገስ አረ ተው አንተ ልጅ ተው ተው ተለመነኝ ተው ምኑን ነው መለመንሽ እስር ቤት ገብቼ ባልበሰብስም እኮ እዚሁ ሊ ነኝ መበስበስ ይቀራል ታዲያ ወደ ያደረከው ነገር አይደለ እንግዲህ እግዚአብሔር ሲፈርድብህ ምን ይደረጋል ተይ እንጂ ማየ ልጅ ካላመጣልኝ ይያልሽ እንዳለው ተውት እሷም እኮ ላጆች አሏት በድጋሚ ማያዩት የጊዜ ጉዳይ ነው እንጂ ደግሞ ታስሬ መውጣት እኮ አይቀርም ምን ፈልገሽ ነው? አትናገርም እንዴ? አይ የሚሰራ ስራ ካላችሁ ልጠይቃችሁ ነው። ያለኝ የሚሰራ ስራ አይዘጥ። ወጥ ወደዛ። ይቺ ልጅ እንደው ንግግራችንን ሰምታ ይሆን? ሚስጥራችንን ሰምታ እንዳይሆን? አየሁ አይደል ያመጣውን ጣጣ? እስቲ ቆይ። አሙ አትልጫንቺ? ወይ ቀደም እኮ ልጄና ላይና ዞሮ ታመናጠኩሽ አይደል? ይቅርታ። ምን መስራት ነበር የምትፈልጊ? የተገኘውን ስራ መስራት እችላለሁ። ተመላላሽ ነው ወይስ ቋሚ ሰራተኛ እዚሁ እየኖርሽ ነው? እሱንም ቢሆን መስራት እችላለሁ። ታዲያ ዛሬ መጀመር ትችያለሽ? አዎ ልብሴን ይዤ ልምጣና መጀመር እችላለሁ። አይ መጀመሪያ ስራውን የስራውን ሁኔታ ይና በኋላ ሄደሽ ልብስሽን ታመጫለሽ። እሺ እሺ። አቤት ዝታ። የሆነ ቤት ውስጥ በቤት ሰራተኝነት ስራ አግኝቼ ነበር። ጥሩ ነው አንቺ እንኳን በሰለሽ። ሀ? ጎሽ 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 የት አገኘሽ? ሳር ቤት አካባቢ ነው። እና ተያዥ እንድትሆነኝ ልጠይቅህ ነበር። እንደምን ችግር አለ? በደንብ አሳምሬ ነው እንጂ መሆንሽ። በስልክ ደውሉልህና ታወራላችሁ። ግን
ስለ ልጄ ጉዳይ ምንም የሚያውቁት ነገር ስለሌለ ባት ነግራቸው ይመረጣል። ምንም ችግር የለም፣ ምንም ችግር የለም አለውልሽ። አየሁ አይደል? ይሄ ሁሉ ያንተ ትግስት ማጣት ውጤት ነው። ነገሮች እስኪስተካከሉ ድረስ ከዚህ ግቢ ንቅንቅ እንዳትል። እስኪ አሁን እንኳን አርፈ ተቀመጥ፣ አጣርተን እንለቃታለን። አሁንስ ቢሆን መረጃ እየሰጠች ያለ መሆኑን እየሰማናት አይደል? እሺ አባቻላችሁ። እሺ እሺ ቻው። ወይ አልነገርኩሽ ነገር፣ በሳምንት አንድ ቀን እሁድ ቀን ብቻ ነው እሺ ስልክ የሚፈቀደው እኛ ጋር። አምጪ እስከዛ ስልክሽ። ይሄ ልጅቷን የበለጠን ተጠራጣሪ እንድትሆንና እንድትሸሽ ነው የሚያደርጋት። ነተህ ነው ትዝታ፣ ትዝታ ሻማል። ዛሬ ዮባ የተወለደበት ቀን ነው። ሰዎቻችንንም እናስብበት ቀን ነው ዛሬ። ታዲያ ሁሌም ነው ልደቱን የሚያከብሩለት? ዛሬ 30ኛ አመቱን ያከብራል። ባለቤቴና ልጆቼ ደግሞ 23ኛ አመት የሞት አመታቸውን ያከብራሉ። ማለት እንዴት? የዛሬ 23 አመት ነው የዮቤ ልደት ለማክበር ወደ ከተማ ወተን በመኪና አደጋ የሞቱት። ልደቱን መማከብርለት የነሱ መትከም የሆኑ ልጆች ኢዮቤ እንዲወልድልኝ ነበር። እሱ ግን ምን ዋጋ አለው? ሴት ይፈራል። እኔ እንደ ነገር ይሁን ይስራ አላቅም። ከነሱ ጋር ፍቅሩ ተቀብሯል። ኢዮቤ መጣ። ዳቦንም ትቆርሳለህ? ሻማም ልታጠፋ ነው? የልደቴን ሻማ ካጠፋው እኮ ሰነባበትኩ። እና ታዲያ ወዴት ልትሄድ ነው? የህይወቴን ሻማ ላበራ። በዛሬው ቀደሞ የት ነው የምትሄደው? የት ልትሄድ ነው? የህይወቴን ሻማ ላበራ አልኩሽ እኮ ማይ።
እሺ እኔ አላሳዝንም በዚህ ድሜ ብቻ እንጥላይን ስትሄድ እኔ አልቻልኩም ማዬ ጭንቅላቴ ሊፈነዳ ነው እኮ እነሱ መተው ራሳቸው በራሳቸው ጊዜ ጅንስጥ ይባሉ ማን ልብሴን ይያለሽ እኔ ልብሴን ጠብልኝ አልኩሽ ማጠብ ካለብኝ ምን ራሴ ነኝ ማጠው እናተናቸው እኮ ጠብለት ያሉኝ ምንድን ያልካፍ ነው ምን ችግር አለ ቢታጠብልህ ካሁን በኋላ ማንንም ሰው ልብሴ እንዳይነካብኝ ዝም ባይ ወንጭ መኪናው ተበላሽቶ ቤት ከዋለ ጀምሮ ጸባይ ሁሉ ልክ አይደለም መኪናው ከተበላሸ ቆየ እንዴ ትንሽ ጊዜ ታዲያ ለምን ድርጅቱ ስራ ፈልጎ አይቀጠርም ድርጅቱ ስትኮ በሹፌርነት መቀጠርም ይችላል ነበር ያምሻል እንደ አንቺ ሴትዮ ራስ ላይ ነገር መጠምጠም አምሮሽ ነው ስራዬ ነው እየሰራ ያለሁት እንዴ ደሞ የምን ነገር መጠምጠም ነው ምን አይነቷን ከፍነሽ የተበላሸ መኪና አጥብሽ አላጥብሽ ምን ልትፈይጂ ነው እንዴ ተበላሸ አልተበላሸ ጸርቶ ቢታይ ምን ችግር አለው እኔ አይደል እንዴ ምደክመው የኔ ሐሳቢ መኪናውን ካሁን በኋላ ደግመሽ እንዳትነኪ ሰምተሽኛል አይደል ደግመሽ እንዳትነኪ ለሳስበህላት ነው አይደል በቃ ሁለተኛ ተነካብ ሰምተሽዋል አይደል በቃ ሁለተኛ ትንኪበት እዮቤ ወይ ጉድ አራሱ አይሰማም ማክስ እስኪ በቃ ዛው ይዘሽለት እሺ እሺ ወስደለታለሁ አንቺ ሴትዮ ግን ያምሻል እንዴ? የኔ ሆነ ነገርን አትንኪ አልተባልሽም እንዴ? አንቺ ደሞ ይሄንን ጋጥዩጪ ወጪ ምን አይነት ሲነግሯት ማሰማ ደነዝ ነው? አንተ ነፍሰ በላ የልጄን ደም አፍስሰህ አንተ እዚህ ሊና ድንድን አርገህ ቁጭ ብለሃል ከዛ ደግሞ እኔ ደደብ ትላለህ ማነው ደደብ ማነው ደደብ ማነው ደደብ ማነው ደደብ አንቺ ሴትዮ አምሻል እንዴ ማነው ደደብ ምን እየሆንሽ ነው አንቺ ሴት
ኧረ እባክሽ እንዴ! አይታም እኮ ምታቃት መስል ዘላ መኪና ላይ እኔ ስለዚህ አይደለ እዚህ እንድትቆይ ያደረኳት አንተ ቀርበ ተግባብተህ ሁኔታውን እንደማጥናት ታመነጫጭቃታለህ እያት እስኪ ደም አይብሮዋ ማንከን እና ካይምሮዋ ምን አለ ብቻ ግን ለማንኛውም ተጠንቀቅ በትንሽ በትልቁ ግንፍል ስትል እሷም ያው አንድ ቀን ግንፍል ብላ በጥፊ አይነስ በእንዳጣጣፋህ ሴትዮ ግን መግባቢያ ቆንቆሽ ዱላ ነው እንዴ? ጭራሽ ባስ ብለሽ የታጠበውንም ማጠብ ጀመርሽ? ሰማኛለህ? እዚህ ቤት ውስጥ አንዳቹ አዛዥ አንዳቹ አፍራሽ የሆናችሁና ላይና ታዝሩት እሺ? ካልፈልጋችሁ በሰላም ማሰናበት ነው። ቆይ አንተ ማን ስለሆንክ ነው እንደዚህም ታንቋሽሽ? ሰማኛለህ? እኔ ትዝታ ላይ ከዚህ በኋላ እደነፋለሁ ብትል ጉድህን አውጥቼ አደባባ ላይ መጠቋቋሚያ ነው እሺ ማረግ? የምን ጉድ? እሱን ማራስ ጠንቅቀ ታውቃለህ። ዲነች ትዝታ አልበዛም እንዴ አሁን? እንዴት ነው ዛሬ ዮብ የለም እንዴ? አለ ውስጥ ነው። ዛሬ ደግሞ እንዴት ነው ዋክ? ልብስህንም ስታጠብ ዝም ማልካትሳ? ማይ የፈራሹ ነገር ሳይደርስ አይቀርም። ጉድህን አፍረጥርጬ በአደባባይ ላይ መጠቋቋሚያ እንዳላደርግህ እኮ ነው ያለች። ወይኔ ቅሌት እንደፈራሁት ገባሃታ። ጉድ ነው እንጂ ያለችኝ ገና ጥርጣሬ እኮ ነው። ስንት ጉድ ነው ያለህ? ተናገር እንጂ ምን አድርገሃታል ልጅቷን? ምን እያልሽ ነው ማይ? ብታደርጋትማ ጥሩ እንደው ማይነ ጥላ ይገፈፍ ነበር። ምን ይያልሽ ነው ማይ? ምን አልባት ማመነጫጭቄ እንዳይሆን ትላንት በመጣች ልጅ እየጠረጠርሽኝ እንዳይሆን። ክብር የሚባል ነገር እኮ አለ። ክብርማ ወልዶ መሳም ማሳደግ ነበር። ይልቅ ይሄ ጉድህ የምትለው ነገር በደንብ መርመራት። ምግብ ላቅርብላችሁ እንዴ? አዎ አምጥልን። እኔ እንደውም ርቦኛል። ምን አለብህ አንተ? ያላሳብ መኝታን ትዳር አደረግከው። ትራስ ታቅፎ በመተኛት ልጅ የሚገኝ መሰለህ? አሁን ለማንኛውም ለአንድ ለ15 ቀን የሆነ ገዳም ልሄድ ነው። እንደው ከላይ ከሰማዩ እንኳን መፍትሄ ባገኝ በጸሎት። እስከዛው ድረስ የልጅቷን ነገር መላበላት። እንዴ ለምን አውነሽኛትማይ? ምን ሰራ ልጅ? ቢያንስ እኔ እስከምመጣ ድረስ እንኳን ምግብ ታብስልልህ። አረ እኔ ሰው የሰራችሁ ምግብ ልበላም? ምን ነካው ሰውዬ? በቃ ራስ አብስለህ ብላ። አረ እኔ ገብቼ ልርመጠመጥ ገዝቻል በላም እንዴ? እሱን እንግዲህ አንተ ታውቃለህ።
ሞከረው በልሽ ለማንኛውም ደና ሆኖ ይኸውልሽ ትዝታ ኢዮብ ከላይ ከላይ ነው እንጂ ውስጡ ንጹህ ነው። እሱ ልጅ እንደሆነ ያው ዳግም መወለድ ያስፈልገዋል። አንቺ ደግሞ ሴት ነሽ ብዙ ብላ አታቂያለሽ። በሴትነትሽ መላመላውን ብለሽ ጠብቂ። ምንም ቢናገርሽ እንደው ምንም ቢልሽ እኔ ሳልመጣይትም እንዳትሄጂ። እሺ ምንም ችግር የለም። እርሶን ሳላማክር ምን አደርጋለሁ ብለው ነው? እጠብቆታለሁ ችግር የለም። እሺ አደራሽ። እሺ ደህና ዋይ። እሺ እሺ አሜን ሰላም አለ። እሺ ማንበቡን አንብቢ ግን አስፈቅዶ መውሰድንም ልመጭ ሳይስፈቅዶ የሰውን ቀመንካት እኮ አይቻል መታነቢ ከሆነ ብዙ መጻፍቶችን ሰጥሻለሁ ጸባይሽን ያስተካክልልሻል ልክ እንዳንተ ጸባይ ማለት ነው ይኸውልህ ማወቅና ያወቁትን መኖር ሁለቱም በጣም የተለያዩ ነገሮች ናቸው እሺ አይ ደና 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 ጎበዝ ጎብዘሻል ማለት ነው። ግን እንደውም የናትሽን ጉዳይስ እንዴት እናርገው? እዚ ያለውን ነገር አስተካክዬ ሄጃታለሁ። ወይ ሞራልሽን ግን እንደዚህ መልሰልሽ ምንድነው? የዩ ቤት ሰዎች ታሪክ ነው ታውቃለህ። ሁለት ልጆቿንና ባሏን በመኪና አደጋ አጣለች እና አሁን ላላት ልጅ ያላትን መንሰፍሰፍ ሳይ የኔን እናት በሷ ውስጥ አየዋት። ምን ያክል እንደተጎዳችም ማሰብኩ። እቤት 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 መቼ ነው እንዲሆነው? ቆይቷል ከሀያ ምናምን አመት በፊት ነበር። እንዴ ልጁም ትልቅ ነው? አዎ። እንደ ዋናው መጽናናትሽ በዚህ ከሆነ ጥሩ ነው በእውነት። ኧረ እንደው እግዚአብሔር እንኳን አደረግልሽ። አንበሳ ጎበዝ በርች። እሺ ሰውዬው ምግብ ምን ይሰራል? አያስፈልገኝ። እኔ ምላው ግን እቺ መኪና ምን ቢሆን ነው ብልሽቷ ዝም ብለህ ስታፈጥባት የምትቆየው? ቆይ ብልሽቷ በማየት ብዛት ይስተካከላል እንዴ? ምንድነው ችግሯ? ሞተሯ ነክሶ ነው። ሞተሯ ገጭቶ ነው ያልከኝ? ሞተሯ ነክሶ ነው ያልኩሽ። ሞተሯ ነክሶ ጥሩ ያለሽ እንዴ? ልጅ አለሽ ወይ አልከኝ?
አዎ ያላመንኩት አንድ ሰባት ልጅ የምሬን እኮ ነው ልጅ አለሽ ቆይ ግን አንተ ለምን እንደዚህ አይነት ጥያቄ የምትጠይቀኝ አረ ዝም ብዬ ነው ለማወቅ ያክል ለማወቅ ያክል ከሆነ እንኳን በጣም ጥሩ እኔ ደግሞ አንድ ጥያቄ ልጠይቅ መኪና አስተሽከረክር አደጋ ደርሶብህ ወይ ደግሞ ሰው ገጭተ ታውቃለህ እንዴ አረ በጭራሽ በፍጹም ይሄ ሁሉ ጊዜ መኪና አስተሽከረክር ግን ምንም አይነት አደጋ ለመፈጠሩ በጣም የሚገርም ነው በጣም ትልቅ ትምህርት ሰጥቷል ማለት ነው ለክፎ የሚሰጥ ግጭት ነው ያልኩሽ እንጂ እዚሁ ለሁሚር መሰመስ መኪና ማከለማ መነካከት ምን ይጣፋል ብለሽ ቢሆንም በጣም ጠንቃቃ ነው ማለት ነው ቤተሰቦቹን በመኪና አደጋ ያጣሰው ባይጠነቀቅ ነው የሚገርም አዎ ሁሉንም ነገርና ታጫውተውኛል በጣም አሰቃቂ ነበር ግን ቤተሰባችሁ ላይ እንደዚህ አይነት አደጋ ያደረሰው አሽከርካሪ በህግ ተገቢውን ቅጣት አግኝቷል እንዴ? ቸልተኝነት አነዳድ ባደረሰው አደጋ ተመጣጣኝ ቅጣት አግኝቷል ማለት አይደለም። ያውም እኮ እንደዛ በሞት ስናጣጥር አይቶን እርዳታ የማግኘት የምንችልበትን መንገድ ማመቻቸት ሲገባው ሜዳ ላይ ጥሎን ሄዶ በህግ በስንት መከራ ነው ተይዞ የተፈረደበት። እርዳታ ማግኘት የምንችልበትን መንገድ አመቻችቶ ቢሆን ኖሮ ቢያንስ የአንድ ሰው ህይወት መትረፍ ይችል ነበር። ይህ ምን አይነት ጭካኔ ነው? እና ልብ ውድ ደንበኛችን በርሶ የጉዞ መስመር የሚገኝ የተቸገረን የትራንስፖርት አገልግሎት ፈላጊ እንደፈቀዱት መጠን ቦምበሩ ልክ ማሳፈር ይችላሉ። ላዛውንት ለነፍሰ ጡርና ለአቅመ ደካሞች ቅድሚያ በመስጠት የዜግነት ግዴታውን ይወጡ። ለቀናነቶ ከልብ እናመሰግናለን። በጣም የሚገርም ሀሳብ ነው። በሌሎች ሐሳቦች የተሸፈነ ደግነታችንን ላካፍላችሁ ብዬ ነው። እና ምን ላሽስ? የሚገርም። ስለዚህ እቺ መኪና ተበላሽታ በመቆማ በጣም ብዙ ሰው ተጉላልቷል በለኛ። መልካም ሐሳብ ተላላፊም አይደል? እናልባት የሚተገብሩትም እኮ ይኖራሉ። በጣም ጥሩ ልብ ነው ግን ያለ። አመሰግናለሁ። አንዳንዴ ስሜት መዛባት ላይ ስትሆኝኮ ያሉን ሹንቶኛለሽ። እንዴት ማለት? አሁን ላይ እንዲህ ነው አለልሽ። ግን እስካሁን ድረስ የሆነ ያለውን ነገር ለተናገርኩሽ ነገር በጣም ይቅርታ። ይቅርታውን ችግር የለውም መቀበላለሁ። ግን መቀበል እንደዚሁ በደረቁ አይደለም ትቀጣለ። ምንድነው ቁጣት?
ታቀልሽ የቤተሰቦቼ ሞት ትልቅ በሽታ ነው ነብይ ሰው ሁሉ እንዳልቀርብ አድርጎኝ ሁሉንም ሰው መቅረብ ያስፈራኛል ማጣቸው ማጣቸው ስለሚመስለኝ በጣም ነው መፈራው ምናልባት እኮ ቤተሰቦቼን ማጣት እንደዚህ ይቆዳ በየአመቱ ስለምታስባቸው ነው የሚሆነው እንደዛ እንኳን አስብ ያለውቅ አይ እኔ ግን እንደ ሐሳብ ይሄን ነገር ለወጥ ብታደርገው ምናልባት የማጣት ፍርሃትን ያስወግድላል ብዬ አስባለሁ ከዚህ በፊት ግን ይወጥሽ እንዴት ነበር እንደማንኛውም ኢትዮጵያዊ ሴት ማለት እጅና እግሩን አጣጥፎ እንደተቀመጠው ወይስ እንደለፍቶ አዳሪ ነበር ሚል ትዝታ ውስጥ እንደሚኖረው ማለት ዩኒቨርሲቲ ከመግባቴ በፊት ያካባቢው ሰው መምህሬን በጣም በትልቅ ውጤት የሚጠብቁኝ ጎበዝ ተማሪ ነበርኩ ዩኒቨርሲቲ ስገባ ግን ነገሮች ሁሉ አለማቸው ተቀየረ ምን አይነት አለም ከነበርኩበት ሀዲድ ወጣሁ ከዛም ውጤቴ በጣም አሽቆለቆለ ውጤቴ ለማስተካከል ስል ክብሬን መስጠት ጀመርኩ አንዱ ክብሬን ከወሰደ በኋላ ውጤቴን አላስተካከልልሽም አለ ለምን ብዬ ስጠይቀው እንዳለኝ ታውቃለህ እቺ ሀገር የቆመችው ለክብሯ ሲል በተዋደቁላት አያቶቻችን እንጂ ክብራቸውን አሳልፈው ለሰጡት አይደለም አለ በጣም ይገርማል እናም ቤተሰቦቼ ሀገር ተጠቅማለች ብለው ያሰቡትን ከሀዲዱ ስለወጣሁኝ ከነሱም ተራራኩኝ ህይወት በመራችኝ መንገድ ሀገር እየጠቀምኩ ነው እናንተንም በማገልገል እኔ የምለው ግን አንተ እንዴት ቤተሰቦችህን ያሳጣን ስራ ብለህ ያስገው ለጠንቃቃነት ከዚህ የሚበልጥ ትምህርት ይኖራል ብለሽ ነው ቤተሰብን የማጣት ያህል ግን አንዳንዴ የቀን ጎዶሎ ይገጥምሻል አንቺ ምንም ያህል ብትጠነቀቂ በሀሳብ የናወዘ እግረኛ ወይም ሹፌር ይገጥምሽና አደጋ መፈጠር እኮ አይቀርም ያመኛልኩ ለምን አትንከባከቢው በምን ልንከባከበው ብለና ራስሽንማ ምን ከባከብ አለብሽ ለማን አባቱ ብለሽ ባልንከባከበው ምን ይሆናል ምን ይሆናል ያው መመለጥሽ ነው ማንንም ይመለጣው አንተ እኔ ነው መላጣ እኔ ነው ወይ ትመለጣልሽ አልከኝ አንተ ነህ ማንንም መላጣ ተልይኖ ምን አሁን ታሳየኝ ይላል ለምን አይኔን አስጨፈነ አይንሽን ጨፈኝ አልኩሽ ሀብል ታረግልኝ ነው ምን ሰርፕራይዝ ልታረግልኝ ነው ምንድነው ለነገሩ ሻልከራከረም ይሃ ነግለት አሁን መግለት ትቻለሽ ይውልሽ ለሚነቃቀልና ለሚበጣጥስ እንዲሁም ደግሞ ለሚሸሽ ጸጉር ፍቱን የሆነ ቅባት ምን ሆነሻል? አይ ደህና ነኝ። የሆነ ነገር ተዘብሎኝ ነው። መጥፎ ትዝታ ነው? አይደለም። ይቅርታ። ስለ ሁሉም ነገር በጣም አመሰግናለሁ። እሺ? ክፍት አድርገው የሉም እንዴ
እዚህ ነው ያለው እንዴ ማይ 15 ቀን ከመጪው ሞላሽ ስትመጪ እኮ ምትበዩ ቆንጆ ምግብ ለመስራት እየተለማመድኩ ያለው እኮ ነው የምጣሽው ያን ምትጣላው መርመጥመጥ ማን ነው ልጄ እንደው አለማምዶ ይጣበቀኝ ፍቅር ፍቅር ውሃ እንዳታበዛበት እሺ ትንሽ ትንሽ ነው የሚደረገው የፍቅራውም ከመረ ተጣበቀህልኛላ ጥሩ ተርመጥመጣል በልስቲ የሰራው ምግብ አቅርበውና እንቅመሰል ትንሽ ማመጣቀኗ ላይ ነው እንጂ 15 ቀን ውስጥ እንዲህ ከተማርክ ትንሽ ብትቆይ ጥሩ ሼፍ ይወጣ ነበር አረ አረ ፉገራ እሺ ምን አገኘባት ምንም የማታውቅ ምስኪን ልጅ ነች እቺ ቃላት በዚሁ ከቀጠለች ጥሩ የፍቅር ሀው ተማር ይሆናል ማለት ነው 15 ቀን ሞላሽ ነው ያልከኝ ወይ ፍቅር ያመታቱ ጊዜ እንደው የደቂቃዎች አርዝማሪ ኑሮ ስለቴ ቀድሞ ቤት ደርሶ ቆየኝ አቤት መታኔ ላንተ ምን ይሳናል ወይ ቁጥ ተመስገን ተመስገን ማዬ አረጋጊው እንጂ ምን ነው ማረጋጋ ጠናቀህ ቆየኸኝን ጉዳይ በይኔ ዲድ እንዴማ እሺ ወዴት ይሄድሽ ነው ማይ የዛች የጓደኛ ያስናቁሊ ሰሞኑ ልታገባ ነው ትንሽ ስራ አገዛ አርጋት መጣለው እስክመለስ ድረስ ግን በዚህ ሳምንት ውስጥ የዛች ልጅ ጉዳይ ቁርጥ እንድታሳውቀኝ መላመላ ብለህ እ አንድ ቁርጥ ፈልጋለሁ በቃ ደነው አሉቻ እሺ ማይ ሰላም ተመለሽ አንተ ነገር ጠይቀህ ይፈልክሽ እንዴ? የምር ከልብ ትወደኛለህ? ከመውደድም በላይ ውድድ ነው ማረክሽ። ምን ያህል እንደምወድሽ እንደምትረጅኝ አላውቅ። ግን የእውነቱን ስነግርሽ የፈለገ ነገር ቢሆን አንቺን የሚያሳጣኝ ነገር አልፈልግም። ማዬ የምትፈልጋቸው ልጆች ካንቺው ልጅ የላት ደስታዋን ሙሉ አድርጌላት ብኖር ደስ ይለኛል። ግን ደግሞ ውስጤን ሁሌ የሚያስፈራኝ ምን እንደሆነ ታውቂያለሽ? ምናልባት ዛሬ የዩቴን አቅጣጫ የምወስንበት ቦታ ላይ ቆሜያለሁ። ይህንን ያንቺ ጠፋንታ የሚወሰነው ዛሬ በምነግርሽ ነገር ላይ በምትሰጪኝ ውሳኔ ነው። ነይ ተከተይ። መኪናው ተበላሽቷል ብላችሁኛል ነበር እንዴ? ውሸት ነበር። መኪናው ተበላሽቶ ሳይሆን ያንዲት ጻነብ ሳትፍቼበት በብልሽት ሰበብ ደብቄው ነበር። ላለመቅጨት ከኔ የሚጠበቀውን ሁሉ ለማድረግ ሞክሬያለሁ። ልጅቷንም በወደቀችበት ጥያት ይርኩት ራሴንም የደበቅኩት ግን ለእናቴ ስል ነው። የቤተሰቦቼን ታሪክ የደገምኩት ብቻ እንዳትሆንብኝ። ከሚወዱት ሰው መለየት እንደኔ ያደነዘዘው ሰው የለም። ይህን ችግሬን አብረሽኝ የምትጋፈጪ ከሆነ ተፈጠረውን ስተት እኮ ነው ድጋሚ እንደዚህ ያደረገው። ስለዚህ ይሄ ሰውዬ በደንብ ሊቀጣ ይገባል ማለት ነው። ወሻል ይሄ ልጅ በህግ ነው መዳኘት ያለበት። ሁሉንም ነገር ለፖሊስ ጠቁም።
ፖሊስ ራሱ ምርመራ ያድርግና ፍርድ ይስጥ። አንቺ ምስቲ ፎይል ፖሊስ ህግ ፍርድ ምናምን ምን አስባለሽ? እንደኔ እንደኔ ግን ይሄን ነገር በደንብ አስብበት። ለየትኛው ጊዜሽ ብለሽ ነው? ስለዚህ ፍርዱ ያለው በእጅሽ ነው። ሰዎች ስለምን ልጅ መውለድ ነው የምታስቡት? ወዷል ገጫት። ለጊዜው ከህግ ቢያመልጥ ከሊናው እኮ መቼም አይሸሽም። በዛ ላይ ደግሞ የፍቅር ቅጣት ከበቂ በላይ። የተረቱ ርዕስ የሚኒልክ ሻሽ ይባላል። እዚህ ደግሞ ምን ታደርጋለሽ? እኔማ ሰው ከመጥቼ ነው። አንተ ምን ንግርጣለ? ተስፋ ቆረጥሽብን መሰለኝ። እንደዛ እንዳላስቸግርሽን የልጅሽን ጉዳይ እንኳን መከታተል አቆምሽ እኮ። አንተም ብታቆም ነው ይሻል። ህግ ያዘው ጉዳይ አይደለም እንዴ? ፍትህ ማግኘት ያለበት ሰው በሙሉ ፍትህ ማግኘት አለበት። እኔ የህግ ከለላ ካልፈለኩስ? ሁሉንም ነገር ራሴ ማስተካከል እችላለሁ። በቃ የህግ ከለላም ጠበቃም አልፈልግም። ክሱንም ትቻለሁ። ሁሉንም ችግሮችን በራሴ መንገድ መፍታት እችላለሁ። እኛ ነገሩን ችላ ብለን መስሎሽ ከሆነ በጣም ተሳስተሻል። አሁን ራሱ ነው ወደዚህ አከባቢ የመጣሁት ጥቆማ ደርሶኝ ነው። እንዴ እዚህ ሰፈር እኮ የላዳ ታክሲ ሹፌር ያለው አንድ ብቻ ነው። እሱ ደግሞ ከኔ ጋር አብሮ ጥንጡን ለማዳል ወደ ታች ወደ ላይ ሲደክም የነበረ ሰው ብቻ እኮ ነው። ሄሎ ኮማንደር፣ የት አከባቢ አሁን ነው? እሺ መጣሁ መጣሁ። ልጄን ለማትረፍ ደፋ ቀና ሲል የነበረው ላዳ ሹፌር ነው ያልሽ? አዎ አዎ አዎ። እደውልልሻለሁ። ልቤ ንኪ እስኪ። ትር ትር የሚል ድምፅ አይሰማሽ? ደጋግሞ እየመታ እኮ አስጨነቀኝ። እባክሽ አንቺ ጋር ይቀመጡ ስጅ። ይኸው ወሰድኩት። ሌላ ሰው እንዳለኝበት እኮ ጠቅልለሽ ወሰድሽው። ሌላ ሰው ማይተምራል እንዴ ውዴ? ሌላ ዓለም ውስጥ እኮ ከተትሽኝ። ከዛሬ ጀምሮ የኔ ዓለም ብዬ ልጥራሽ? ትዝታ የሚለውን ስሜን እንኳን እንድትቀይርብኝ አልፈልግም። ምክንያቱም ከነገ ጀምሮ ትዝታ ነው የሚሆንብ። ለካ አስቀልም ትችያለሽ። ፖሊሶች አንተን ፍለጋ መጥተው ነበር። አታስብ፣ ዋሽቼ መልሻቸዋለሁ። እና በሰርግ እንጋባለን አይደል? ትዝታ እንድል አድርገህ ደግሰህ ታገባለህ። አሁን ይልቅ ተኛ። እሺ የኔ ማር። ልጄ ጸጉሬን ስለምትወደው ተብሎ መድኃኒት ይቆማል? ሲጀመር ለጸጉርሽ ደህንነት ብለሽ መድኃኒትሽን ማቆም አልነበረብሽም። ይቀጥል፣ ከጀመርሽበት ሆስፒታል ክትትልሽን ማቆም አልነበረብሽም። የነገ ማን ያውቃል? ትዝታ፣ የውስጥሽን በግልጽነት የምታዋየው መኖርሽን የሚፈልግ ሰው የሌለሽ አስመሰልሽ።
ከነገ ጀምሮ ትዝታ ነው ማለት እማዬ እቺ ልጅ እኮ ትላንትና የወጣች እስካሁን ድረስ አልተመለሰችም የትዝታና የልጇ ግንኙነት እንዴት ነው ማለት እርስ በርስ ያላቸው ግንኙነት እንዴት ነው እንዴ እስማ ያው መቼም የታወቀን እናትና ልጅ ግንኙነት ነው ግን የሷ ከዛም ይበልጣል ብዙ መስዋዕት እንደከፈለች እና በልጇ ጉዳይ እንደዚህ ስሜቷን ሊቀያየረው የቻለው ነገር ምንድነው ከስህንም አቋርጥ ከተተለነም አቆም እኮ ነው ያለች በአፋሙሉ እንደዚህ ብላ በራሴ መንገድ መጨረስ ያለብኝ ነገር በሙሉ ጨርሳለሁ ነው እኮ ያለች እንዴ እንግዲህ ወይ ምናልባት ለፈጣሪ ሰጣ ይሆናል ልጇን ለማዳን ሲሯሯጥላት የነበረውን የላዳ ሹፌር ያቁታል ከዚህ በፊት ልጇን ለማዳን ሲሯሯጥ የነበረው እንዴ ልጇን እኮ በአምቡላንስ ነው ስለችው ቆይ አሁን ያለው ሁኔታው እንዴት ነው እን ሰሞን ደግሞ በስልክ ነበር ማገኛት አሁን አንድ 3 ቀን ሆናታል ስልኩንም አታነሳልኝ እስቲ ያለችበት ይሄዳል የት ነው ያለችው እሷ እሷ ያለችው ወደ ሳር ቤት አካባቢ ነው ትንሽ የሰው ቤት ስራ አግኝታ እዛ እንደምትሰራ ነው የነገረች እና መሰራበትን ማግኘት ይቻላል ሳር ቤት አካባቢ በጣም ጥሩ በጣም ነው ማመሰግነው ለሌላ ጥያቄ ስፈልጎት በቀላለሁ እንደምን ችግር አለ ችግር የለም እሺ የሁላችንም ጉዳይ አይደል ችግር የለም ሄሎ ሄሎ አወቁኝ? የትዝታ አሰሪ ነኝ። ትዝታ ወደ እናንተ መጣለች? ኧረ በጭራሽ። ምን ነው ደናላችሁ እንዴ? አዎ። ይሄ ከወጣች 3 ቀን ሆናት። ኧረ ከፍ ያለ ቀይዛብን ነው የጠፋችው። ማትዝታ? አይ ኧረ በጭራሽ አታደርገውም። እንደው ካዩት አሳውቁኝ። አደራውትን ከፍ ያለ ንብረት ነው ይዛብኝ የጠፋችሁ። እሺ እሺ ደውላለሁ። እሺ እንዴ ፋልኝ እንደነሽ ደና ነሽ ወይ? ለካ አንቺ መተሽ ነው ልጅሽ የጠፋችው። አዎ ደና ነሽ? ደና መጣሽ? እሺ እሺ። አሃ ለካ አንቺ ነሽ እንታ ነው የጠፋችብኝ። ስንቱን ይችላ ነው የሚወጪው? ምን አለ ወይ ሁሉ ነገር ስትሆን አብሪያት ብሆን። በትበረታ ነው እንጂ ነገረችሽ? ምንም በረታችሁ ደካክማ ተኝታለች። አሁን እኮ ደና ነኝ ደና ነኝ ፋኒዬ፣ በርትቻለሁ፣ በጣም ደና ነኝ። አንቺ እንደው ሰው ያስባል ይጨነቃል ብለሽ አታስቢው። በቃ እናትሽን ታገኘሽ በቃ ሌላው ምንም አያሳስብም አይደል? ያለችኝን አጭር ጊዜ ከፋኒዬ ጋር ላሳልፍ ብዬ እኮ ነው። አይ ተይ ተይ፣ አንቺ ደግሞ እንደው የሌለብሽና ምንም ለጊዜ ትስጫለሽ ፋኒዬ። ለሁላችንም በቃ ያለም እንደ ጊዜው። አዎ ታዲያ እንደምትገርሚ ሰው ወጥቶሻል አንቺ።
የሰው ልብስ ልስጥፈልሽ የማላስ ጨርሰውን ህይወት አስጀመርኩት አይደል? ለነገሮንችም ታረጊ ፍቅርና ሞት በቀጠሮ አይመጣ ግን ያለሽበትን ሁኔታ ያቃል። አይ ምንም የሚያውቀው ነገር የለም። ያለውን ነገር ነግረሽው ከፈለገሱ እንደ ፍጥርጥሩ ቢሆን ይሻላል። ስለ ህመሜ ብቻ ከሆነ እሺ እንነግረዋል። አዎ እኔ እንደዛ የሚሻል ይመስለኛል። ይህን ያለም ለዚህ ነው ጥለሽኝ ሄድሽው? የኔን ችግር አንቺ ተቀብለሽ እንዴት ገፋሻለሁ? ይህን ያለም የፈለገውን መስዋዕትነት ከፍዬ ትታከሚያለሽ። ምን ችግር አለው ብትነግሪኝ? አሁን እኮ ችግሩ የገንዘብ አይደለም። በሽታው ለመዳን ያለበት ሁኔታ እጅግ አስቸጋሪ መሆኑን ጭምር ነው። እና ያላት የህይወት ቆይታ ጊዜ አጭር ነው ማለት ነው? እንደዛ ነው እንዴ? ያለም እውነታቸው ነው የሚሉት? ይህን ያለም እውነት ነው የምሰማው? ትዝታዬ ብቻ ነው የሚቀርህ ያልሽኝ እውነትሽን ነበርን? ለምን የልቤን በር እንድከፍት አደረግሽኝ? ይህን ያለም ምን አደረግኩሽ? ይኸውልሽ ትዝታሽንም ይዘሽልኝ እንጂ አልፈልገውም። ውሰጂው። የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያለመደኛ የኔ ዓለም መለየት አልወድም አይ የኔ ዓለም ጤና ይነሳኛ አንቺው ጋር ይቀመጥ ልቤ ተረታ አሸነቀኝ እዚህ ደጋግሞ የቤተ እልጁ ቤት ላዳ ታክሲ አየሉ በል አዎ የጥንጡን ቅጣት እኔ ራሴ በእጄ ልስጠው ብዬ ነው። እሱ ነው ጥንጡን የገጫት። ምን እያልሽ ነው? በፍቅር ቢቀጣ ይሻል። ህጉስ? ህጉስ እንዴ? ይሄ ሚዛን ላይ ኩሎታ ያለሽ? በእኔ በኩል ሁሉንም ልክ አድርጌዋለሁ። ምንም የሚዛባ ነገር የለም። እሺ እዚህ አካባቢ ሌላ መታቆት ላዳ ታክሲ አለ እንዴ? ማለትም የሚሰራ ሌላ ላዳል? እቺ ልጅ ታቃታለ? ትዝታ የቤት ሰራተኛችን ነበረች። በምን አይነት መልኩ ነበር የተቀጠረችው እናንተ ጋር? ያው በሩን አንኳኩታ ስራ ፈልጋለሁ ብላ ገባች። እኛም ሰራተኛ ስለምንፈልግ ቀጠርናት። ከዚህ በፊት ምንም አይነት ትውውቅ ዝምድና የላችሁም? እሺ አሁን የት ሄዳ ነው? ወደ ቤት ሄዳለች። ያጭር ጊዜ ህይወት ቆይታ እንዳላት እያወቀች ሰው ነጓጉል ነገር ውስጥ ከታት ሄዳለች። ነገርየውማ ፍቅር ነው። ነው እንዴ? ልጅ እንዳላት ታውቃላችሁ አይደለም? አናውቅም። የትዝታ ልጅ ከዚህ በፊት በላዳ ታክሲ ነው ተገጭታ የሞተችው። እኔ ደግሞ ያን ጉዳይ ያዝኩት መርማሪ ፖሊስ ነኝ።
ከዚህ በፊትም መጥቼ ከበር ላይ ሷናት የመለሰችኝ ምን ብላ ያው የልጄን ህይወት ለማትረፍ ሆስፒታል ከላይ ከታች ሲል የነበረው እሱ ነው ብላ ምስክርነት ሰጣለች። መኪና ተበላሽታ ነው የቆመችው? አዎ ቆየስ ከተበላሽች መሞከር ይችላልው? ቁልፉ ተሰብሯል። አፍቷል ተሰብሯል ተበላሽቷል። ጥሩ ሌላ ጊዜ ግን በሰፊው እንድናወራ መጣለሁ። እሺ መልካም ቀን እመጣለሁ። የልጅ ጉዳይ ከምን ደረሰ? ወደ ውጪ ሄዶ መታከም አለበት አሉ። አይዞ ጠንካር በል እንግዲህ መበርታት ነው። ባለፈው ልጅሽን ሲረዳልሽ የነበረው የላዳ ሹፌር ለምስክርነት እንዲረዳን ስልኩንና አድራሻውን ብትሰጪኝ። ያውል የኔ ጉዳይ ከዚህ በኋላ ምንም አይሰራለ። ይልቅ እሱን ተውና ለልጄ ጊዜ ስጥ እሱ ነው የሚሻል። ልክ ነሽ፣ ግን ፍትህን ማሰጠት ህግን ማስከበር ግን ስራዬ ነው፣ ደግሞም የዜግነት ግዴታዬ ነው። እንደዛ ከሆነ የኔን ፋይል ዝጋና ሌሎች ፍትህ የሚፈልጉ ጋር ሆነላቸው። ቆይ ግን ለምንድን ነው ወንጀለኛ እንደ ልቡ እንዲንቀሳቀስ መትፈቅጅለት? ባስበው ምንም አይነት ነገር በቃ ካይመሮዬ በላይ ነው የሆነብኝ። ምንም እየውልሽ ትዝታ፣ ባለፈው ያገኘሁሽ ሰፈር ላይ እኔ ራሴ ተመልሼ ሄጄ ነበር። እዛ ሰፈር ላይ ብቸኛ የላዳ ሹፌር አንቺ በቤት ሰራተኛነት ተቀጥረሽ የምትሰሪበት ልጅ እንጂ ልጅሽን ለማዳን ደፋ ቀና ሲል የነበረ ሌላ ላዳ ሹፌር የለም። ተሳሳትኩ? ይኸውልህ ሁሉንም ነገር ያስተካክያለሁ። የሚገባውን ፍትህ እኔ ራሴ ሰጥቻለሁ። የሰው ህይወት ማጨለም አልፈልግም። ንገረኝ እስቲ ከዚህ በኋላ ምንስ ነገር ቢፈጠር ምንስ ቢመጣ ልጄን ይመልስልኛል? ልጄን እኮ አይመልስልኝም። ይኸውልሽ ትዝታ፣ ሹፌርነት በሰከንዶች ስህተት የሚፈጠር ችግር ነው። እዮብ ደግሞ ተገቢውን ቅጣት በህግ ማግኘት አለበት። ሁሉንም ነገር እኔ አስተካክያለሁ ብያለሁ። የሰው ህይወት አጨልሜ መሞት አልፈልግም። አሁን ደግሞ ማውራት አልፈልግም። በቃ ተነሱጣለኝ። ሂድልኝ ተነሱጣለኝ። ልጄ እኮ አባት ያ መምህር በእኔና በእናንተ መሀል እንዲቀር ህግ እንዳገኘ የተቻለኝ ሁሉ አድርጌያለሁ። እንዴት ያለው ፍቅር ነው ትዝታ! ልጄን እኮ እንደገና ነው የወለድሽልኝ። ይኸው አይደል የፍቅር ትርጉሙ? ፍቅር ታጋሽ ነው። ፍቅር ይቅር ባይ ነው የሚባለው እኮ ይሄ ነው። ምን ፎቶ ነው ለሱ? የአገሩ ሰው ንጉሱን ከመውደዱ የተነሳ ምዬ ሚኒሊክ ነበር የሚሏቸው። እናም ከዕለታት አንድ ቀን በምርኮ ተይዞ የተቀመጠ የውጭ ጠላት ከእናቱ የተደረሰው ደብዳቤ ስቅስቅ ብሎ እንዳለቀሰ የሰሙት ምዬ የልጁ የተላከለትን ደብዳቤ ካነበበ በኋላ በጣም አዝኖ ልጁ እንዲለቀቅ ካዘዘ በኋላ ሻሻቸው ለልጁ ሰጥተው፣ ይህንን ሻሽ ስታስብ በቀልና ጭላቻን ሳይሆን ይቅርታና ፍቅርን አስብ።
كمنا تراچان ما شلف ميچالو مكيمنا بتراچان سايحون فكرين بمستات وسط اندهون كاسب بلو شاشون يا فكرنا يا مرات مستوشا يهون بلو ستوت هيدا لجوم بدستا يالك اسا ودانات بيت هيدا يبالال ايوب ايه يا فكرات مستوش رجين تلات ليركو لهلو يقرطا عدركي لهلو.